Hi guys, እንደምን አላችሁ? ደህና አላችሁ ወይ? ወደ 7 ቀን ቻሌንጅ ለሶስተኛው ቀን እንኳን በሰላም መጣችሁ። የመጀመሪያና የሁለተኛው ቀን አይታችሁ ካልጨረሳችሁ ቪዲዮውን ቼክ አውት አድርጉት። ለ7 ቀን ራሳችን እንዴት እንደምንከባከብና የተለያዩ ቀለል ያሉ ምግቦችን ኤክሰርሳይዞችን በየቀኑ ለራሴ የሚጠቅሙኝ ነገሮች እንዴት በቀላሉ እንደማዘጋጅና ለናንተም ደግሞ ሞቲቬት ለማድረግ የምሰራቸው የ7 ቀን ቪዲዮዎች ናቸው። ዛሬ የማሳያችሁ ቪዲዮ እንዴት ቀለል ያለ ለቁርስ ወይንም ለምሳ የሚሆን ምግብ እንደምንሰራ እንዲሁም ደግሞ ፌስ ማስካችንን በምን ሰዓት ወይንም በምን ጊዜ እና በምን ያህል ፍጥነት እንደመቀባል አሳያችሁ አዳለሁ። ለዛሬ የምሰራው ምግብ የተራረፉ ቬጅቴብሎች የብሮኮሊ እና የጥቅል የአበባ ጎመን የተረፉ ነበሩ ከእራት። ሶ እነዚህን ምግቦች ደግሞ እንዴት ቆንጆ እና ጣፋጭ ሆነና ጤነኛ የሆነ ለቁርስ ለነገ ቀለል ያለ ወይንም ለዛሬ ቀለል ያለ ምግብ እንዴት እንደምሰራ ነው። ይሄን ደግሞ የምጠቀመው እንቁላል በመጠቀም ነው። እንቁላል ያው ሃይ ፕሮቲን አለው። ሶ ብዙ ካርቦሃይድሬት ወይንም ስኳር የሆኑ ምግቦችን መመገብ ማትፈልጉ ከሆነ ይሄ በጣም ቀለል ያለ ጊዜ የሚቆጥብ አመቆ ብቻ ለመመገብ ዝግጁ የሆነ ብሬክፋስት ወይንም የቁርስ ወይም የምሳ ምግብ ነው። እንቁላሌን ከመታው በኋላ በጨውና በቁንዶ በርበሬ አጣፍጠዋለሁ። ለዚህም የተጠቀምኩትኝ ወደ 5-6 የሚሆን እንቁላሎችንና የተረፈኝን የብሮኮሊና የአበባ ጎመን ነው። የማፍን መስሪያ ትሪካላችሁ በሱ መጠቀም ትችላላችሁ። ከሌላችሁ ግን ኦቨን ሴፍ የሆነ ወይንም ለኦቨን ትክክል የሆነ ማንኛውም የሆነ ትሪ መጠቀም ትችላላችሁ። እንደምታዩት የአበባ ጎመኑንና ብሮኮሊውን ካደረኩኝ በኋላ እንቁላል ጨምርበታለሁ። ቺዝ የምትወዱና ሰውነታችሁን ባደር ወይንም ማሽተግራችሁ ከሆነ እላዩ ላይ ቺዝ አድርጋችሁ ለ 20 ደቂቃ በ380 ቤክ ታርጉታላችሁ። ከዛ በኋላ አውጥታችሁ ማስቀመጥና ያሞቃችሁ መመገብ ትችላላችሁ። ለልጆችም በጣም ቀላል የሆነ የቁርስ ወይንም የምሳ የሚሆን ምግብ ነው። ሶ ይሄንን ሞክራችሁ ሆፕፉሊ ትወዱታላችሁ። ቀለል ያለ የቁርስ ኢንስፓየር እንዳደርጋችሁ ብዬ ነው አንዳንዴ እኔ እንደዚህ ሰርች አስቀምጣለሁ ማለት ነው። ለዛሬ ደግሞ የፊት ማስክ የምንጠቀመው የአጃ ዱቄት ወይንም የኦትሚል ዱቄት ነው። ዱቄቱን ያው እኔ ራሴ ያለኝን የአጃ እህል ነው የምፈጨው። ከዛ በኋላ በማር እንቀላቅለዋለን። የዚህም ደግሞ የፊት ማስክ ንጥረ ነገር ሚዛኑ ወይንም ልኩ 1 ማንኪያ የአጃ ዱቄት ወይንም የኦትሚል ዱቄት በ2 ማንኪያ ማር ነው የምጠቀመው። ለማር በጣም ሴንሲቲቭ ከሆናችሁና አለርጂ ካለባችሁ እርጎ መጠቀም ትችላላችሁ። ፊታችሁ ደግሞ በጣም ኦይሊ ከሆነ እንቁላል እንደዚሁ መጠቀም ትችላላችሁ። እኔ ግን ፊቴ በጣም ኖርማል ስለሆነ እና ማር ደግሞ በጣም አድርጎ ስለሚስማማኝ ይሄንን እሰራለሁኝ ማለት ነው። በደንብ ሚክስ ስታደርጉት ኦልሞስት ወፈር ያለ ፔስት ነገር ነው የሚሆነው። ከዛ ፊታችሁን በሳሙና ወይንም በፊት መታጠቢያችሁ ከታጠባችሁ በኋላ ፊታችሁ ላይ ማድረግ ትችላላችሁ። ማር በጣም ሃይድሬት ያደርጋል ፊትን። ባክቴሪያዎች ካሉ የመግደል ባህሪ ያለው የአጃ ዱቄትም እንደዚሁ በጣም ሴንሲቲቭ ለሆነ ቆዳ በተለይ በጣም ቆንጆና ሱድ ወይንም የማቀዝቀዝ ባህሪ ያለው። ውሃችሁን ደግሞ መጠጣት እንዳትረሱ። ውሃ ለጤና ጤንነት በጣም በጣም ለቆዳ ጤንነት በጣም በጣም ወሳኝነት አለው። ለሁሉ ሰውነታችን ማለት ነው። የውስጣዊ አካላችን በደንብ ስራውን የሚሰራው በምንጠቀመው ውሃና በምንመገበው ምግብ ነው። ሶ እነዚህ ነገሮች በቀላሉ ማስተካከል ለራሳችን ኤነርጂ፣ ለቆዳችን ውበት፣ ለጸጉራችን፣ ለሰውነታችን፣ ለፕሮዳክቲቪቲያችን ሁሉ ትልቅ ሚና ይጫወታል ማለት ነው። እንደምታዩት ይህንን ፔስት ወይንም የፊት ማስክ
ፊቴ ላይ በደንብ አድርጌ እቀባለሁኝ። የቀረውን ለነገ ማስቀመጥ ትችላላችሁ፣ ካለበለዚያ ደግሞ ለሰውነታችሁ መጠቀም ትችላላችሁ። እኔ እጄ በጣም በጣም ደረቅ ነው፣ ውሃ ውስጥ ከመዋልም ብዛት ቃብ ከማጠብም ጥጦ ከማጠብም ብዛት እጄ በጣም ይደርቃልና ይህንን ማስክ ደግሞ እንደ ሳሙና አድርጌ ለእጄም በጣም እጠቀመዋለሁ። እና ለእጃችሁ፣ ለእግራችሁ፣ ጉልበታችሁ፣ እጃችሁ አካባቢ ወይንም ምንድን ነው የሚባለው ስሙን አላውቀውም፣ ግን ቁርጭምጭሚት አይደለም ብቻ ኤኒዌይስ፣ ለደረቁ ቦታዎች እንዳለ መጠቀም ትችላላችሁ። ማር ደግሞ በጣም ሃይድሬት ስለሚያደርግ ያንን የድርቀትንም ደግሞ ነገር ለማስወገድ ይረዳል ማለት ነው። ሶ እጄ ላይ አድርጌ በደንብ መሳጅ አደርገዋለሁም። የውስጥ እጄንም የላይኛውንም ቆዳም ደግሞ በደንብ በደንብ አድርጎ ኤክስፎሊየት እንዲሁም የሞተውን የቆዳ ያነሳልኛል ማለት ነው። ማርና የአጃው ዱቄት ሲቀላቀል በጣም ጥብቅ ያለ ነገር ነው የሚሆነው። ለፊት ቀስ ብለን ማሳጅ ለማድረግ ቀላል ቢሆንም እጃችን ላይ ግን ትንሽ ስለሚከብድ እኔ በውሃ ትንሽ አላልቼ በደንብ እንደ ሳሙና እጄን እንደምታጠበው መሳጅ አድርጓለሁ ማለት ነው። ይህንን የፊት ማስክ ከአምስት እስከ አስር ደቂቃ ወይም እስከ 15 ደቂቃ እንዳላችሁ ጊዜ መጠቀም ትችላላችሁ። ሰርታችሁ ብታስቀምጡትም እስከ ሳምንት ድረስ በንጽህና በማንኪያ እያወጣችሁ ከተጠቀማችሁ ለቆዳ ምንም አይነት ጉዳት አይኖረውም። ሶ ለዛሬ ፌስ ማስክ ያዘጋጀሁላችሁ ይህንን የአጃና የማር ነው። በጣም ቆዳ ያለሰልሳል። እንዳልኳችሁ ማሪያው ሃይድሬት ያደርጋል። ለእጃችሁ ደግሞ በጣም በጣም ፍቱን የሆነ ልስላሴና ሞይስቸር ሊሰጣችሁ ይችላል። ብዙ ጊዜ ኪችን ለምንውል ሰዎች ማለት ነው። ሶ ይህንን ፌስ ማስክ ሞክራችሁ ከዛ በኋላ ከታጠባችሁ በኋላ ደግሞ እንዲሁ ፊቴንም እንደምታዩት ትንሽ ልታጠበው አካባቢ በውሃ አድርጌ መሳጅ አረገዋለሁኝ። የአጃው ዱቄት በደንብ ጥቅቅ አርጋችሁ መፍጨት ትችላላችሁ። እኔ በደንብ አልፈጨውትም፣ ግን ያው በደንብ እንደ ዱቄት ብናድርጋችሁ ብትፈጩት ለፊታችሁ መሳጅ ለማድረግ አይሻክርም። ይሄኛውንም ቢሆን በስሱ መሳጅ ብታደርጉት ቆዳችሁን አይጎዳም። ለውጡን ሆፍሊ ትወዱታላችሁ። ከንፈራችሁን እንዳትረሱ፣ ውሃችሁን መጠጣት እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እንግዲህ ቸርን ሰንብት። ነገ በተመሳሳይ ቪዲዮ ደግሞ በየቀኑ ሌላ ነገር ምን እንደማደርግ ይዤላችሁ ቀርባለሁኝ። ቀን 1ና ቀን 2ን ደግሞ መመልከት እንዳትረሱ። ይህንን ቻሌንጅ ደግሞ ላላዩ ሰዎች አሳውቃችሁ ራሳቸውን እንዴት መንከባከብ እንዳለባቸውና ከኛ ጋር አንድ ላይ ተባብረው ራሳቸውን እንዲንከባከቡ ጋብዙልኝ። እወዳችኋለሁኝ። ውሃችሁን ጠጡ። ነገ በተመሳሳይ ጊዜ እና ሰዓት በአዲስ ቪዲዮ እንገናኝ። መልካም ቀን።